እንደምታዩት your changes have been saved ብሎ ማለት ነው አሁን ሴቭ ሆኗል ማለት ነው ወደ ዌብሳይቱ ሄድና ሪፍሬሽ አረጋዋል ነው ማለት ነው ሪፍሬሽ አረጋው ምን አይነት ማስታወቂያ እንደሚገባ አብረን እና ይሆናል ያው ተመልካቾች እንደምታዩት ሪፍሬሽ እናረጋው ማስታወቂያ ገብቷል ማለት ነው ሜቢ ካልታያችሁ ዙም አርጌ ላሳያችሁና ያው እዚህ ጋር እንደምታዩት ማስታወቂያ ገብቷል ማለት ነው ማስታወቂያ መሆኑን አለመሆኑን ከፈለጋችሁ ለማረጋጋት ከፈለጋችሁ እሱን አንድ ክሊክ እናረጋዋለን ቀጥታ ወደ ማስታወቂያ ይወስደናል ማለት ነው ያው በዚህ አይነት መልኩ ልክ እንደ አድሰንስ ብር መስራት ትችላላችሁ ማለት ነው እሺ ተመልካቾች በድጋሚ መጥቻለሁ በዚህ ፓርት 2 ቪዲዮ ደግሞ እንዴት አድርገን ያዘጋጀነው ዌብሳይት ከማስታወቂያ ጋር እንዴት አድርገን ማገናኘት እንችላለን የሚለው በቀላል ሁኔታ ግልጽ በሆነ መንገድ ማለት ነው አሳያችኋለሁ እንደምትወዱ ተስፋ አደርጋለሁ ለዚህ ቻናል ፕሊስ አድርጉ ስኮናችሁ ላይክ እና ሰብስክራይብ ማድረጋችሁ አትርሱ ላይክ ስታደርጉ ለኔ በጣም ጥቅም ስላለው ነው ምክንያቱም እናንተ ላይክ ስታደርጉ የኔ ቻናል ያድጋል እንዲሁም ደግሞ ሞራል ይሆነኛል ማለት ነው ሰብስክራይብ ስታደርጉ እንደዛው ማለት ነው እና ደግሞ ሁለተኛ የዩቲዩብ ቻናሌን ፕሊስ ይሄዳችሁ ሰብስክራይብ አድርጉልኝ ያንን ዩቲዩብ ቻናል ሰብስክራይብ ስታደርጉ ለዛ ቻናል ማለት ነው የተለያዩ ዩቲዩብ ቻናሎችን መታሳድጉባቸው ሶፍትዌሮች በብር የሚሸጡት ማለትም ሰፖርት ግሩፕ ላይ በብር እንሸጥላቸዋለን የሚሉትን አራት ሰዓት የሚሞላበትን የተለያዩ 1000 ሰብስክራይብ ማግኛ ዌብሳይቶች የተለያዩ ዌብሳይቶች ማለት ነው በዛ ዩቲዩብ ቻናል መልክ ስለሆነ ፕሊስ እየገባችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው እስቲ እንዴት አድርገን የሰራነው ዌብሳይት ከማስታወቂያው ጋር እንዴት አድርገን ሊንክ አድርገን ሰከንድ ነው ማለትቹ እነተ ለማናገር 1 ሰከንድ ወይ 2 ሰከንድ ብቻ ነው ወደ ማስታወቂያዎችን ማስገባት ይችላልላችሁ ማለት ነው አያችሁ እንደምትወዱ ተስፋ አደርጋለሁ ወደ ቪዲዮ እሺ ተመልካቾች አሁን ቀጥታ ወደ ዌብሳይት ይገብቻለሁ ማለት ነው ቀጥታ ምንድነው እናረጋው የራሳችን ዌብሳይት የከፈታችሁት አለ ማለት ነው ባልፎ ባሳዩት መሰረት የከፈታችሁት ዌብሳይት ላይ ምን እናረጋለን ቀጥታ አሁን ለምሳሌ እዚ አርኒንግ የሚለው ላይ በገባ ማለት ነው ቀጥታ ከአድሰንስ ጋር ነው የሚያገናኝ ማለት አድሰንስ ላይ ደግሞ ሪቪው አረጋሉ የሰጣችሁ ብዙ ጊዜ የለቀቃችሁትን መልሶ ዲሞኔታይዝ ልክ እንደ ዩቲዩብ ዲሞኔታይዝ እንደሚሆነው እዚ ላይ ደግሞ ዲስአፕሩቭ ያረጋጋችኋል አይቀበሏችሁ ማለት ነው ነገር ግን በጣም በቀላል ሁኔታ እንዴት አድርገን ሞኔታይዝ እንደምናደርግ ነው ማሳያችሁ ማለት ነው ከአድሰንስ ጋር ሳይሆን ከሌላ ዌብሳይት ጋር አገናኝተነው ልክ እንደ አድሰንስ የሚከፍል ማለት ነው በአጭር ጊዜ ውስጥ ማለት ሰከንድ አይሞላም ማለት በሰከንድ ውስጥ ብቻ ማስታወቂያ አስገብተን ብር ማግኘት እንዴት እንደምንችል ነው ማሳያችሁ ምን እናረጋለን አሁን ለምሳሌ ዝም ብለን የሆነ ፖስት የሚለው እዚህ ጋር ፖስት የሚለው እሱን አንዴ ክሊክ እናረጋለን ሶሪ ፖስት ከማረጋችን በፊት ቲም እንመርጣለን ለዩቲዩብ ለ ዌብሳይታችን አንድ ቲም እንመርጣለን እሱንም እዚህ ጋር በግራ በኩል ቲም ከሚለውን ታገኙታላችሁ ማለት ነው ለምሳሌ የትኛው ምረጥ ይያለኝ ነው just example ለማሳየት ያክል ነው የቱን ልምረጥ ያው እዚህ ጋር ያለው ይሄንን example መረጥኩት እናንተ የተመቻችሁ ነው ማለት ትችላላችሁ ይሄንን መረጥኩ ማለት ነው ከዛ ይሄንን ከመረጥኩ በኋላ ወደ ዌብሳይቴ ላይ እንዲገባ ስለፈለኩኝ ይሄ የመረጥኩት ቲም አፕላይ የምትለዋን እሷን አንዴ ክሊክ አረጋለሁ እንደምታዩ ሰክሰስፉሊ አፕላይድ ሆኗል ማለት ነው ከዛ ምን እናረጋለን ማለት ነው እዚህ ጋር ሌአውት ሚላለ ሌአውት የምትለዋን እሷን አንዴ ክሊክ እናረጋለን ማለት ነው ከዛ ምን እንደሚመስል ዌብሳይቱን እናያለን ማለት ነው አቀማመጡ ምን ቦታ እንደሚቀመጡ እናያለን ከዛ እዚህ ጋር እንደምታዩት ሄደር ሚላለ make money online in ethiopia ሚለው ከላይ ቲም ሆኖ ይቀመጥልና ማለት ነው እሱን ለማየት ያክል አሁን የመረጥኩት ዌብሳይት ምን ይመስላል ሚለው ለማየት እዚህ ጋር view blog ሚለው እሱን አንዴ ክሊክ አረጋለሁ ያው ማስታወቂያ እንዴት እንደምናስገባ አሳያችኋለሁ just ለማሳየት ያክል ነው ምን እንደሚመስል እንደምታዩት make money online ethiopia ሚለው ያው እዚህ ጋር ሄደሩ ማለት ነው ከፈለጋችሁ ስራችሁም ኤዲት ምልክቷን አነታችሁ ስሙን የሆነ መቀያየር ትችላላችሁ ማለት ነው እና ይሄንን ይመስላል ዌብሳይቱ ሶ ምን እናረጋለን አሁን ፖስት እንትላለች just post ሚለውን እዚህ ጋር ፖስት እንትላውን እሷን አንዴ ክሊክ እናረጋለን ማለት ነው ከዛ እዚህ ጋር እንደምታዩት ምንም ነገር የለም ማለት ነው ስለሆነ እዚህ ጋር new post እንትላውን እሷን አንዴ ክሊክ እናረጋለን እሺ ተመልካቾች እዚህ ጋር እንደምታዩት ማለት ነው ፖስት የምታረጉት እዚህ ጋር ነው ማለት ነው ከዛ እዚህ ጋር ለፖስት አሁን ለምሳሌ YouTube ቪዲዮ ለቃችሁ ለYouTube ቪዲዮአችሁ ታይትል እንደምትሰጡት ታይትል ሚለው ቦታ ላይ make ወይም ደግሞ how to make money in ethiopia how to make money online ለበለሽ online in ethiopia ቢዩአለው ማለት ነው ከዛ ይሄ ራሱ ነው ማለት ከዛም በኋላ እዚህ ጋር ደግሞ content ነው እናረጋው ይሄን content ከየት እናመጣለን ካላችሁ ቀጥታ ምን እናረጋለን ማለት ነው google ዝም ብላ search እናረጋለን how to make money online
in ethiopia እዚህ ጋር እንደማ መጣልኝ in ethiopia የሚለው እዚህ ጋር አምጥቶልኛ ማለት ነው ከዛ ምን እናረጋለን እዚህ ጋር አሁን simple and just randomly የሰዎችን ኮፒ አርገን ወደ ራሳችን ፔስት ማድረግ እንችላለን ደስ የሚለው ነገር ይሄ ምንድነው by the way በጣም ደስ የሚለው ነገር አሁን ለምሳሌ google adsense ላይ አሁን ይሄንን ፖስት አርገነው google adsense ላይ ሪቪው እንዲያረጋግልብና አረጋው ይመልሱበት ምክንያቱም ኮፒ ፔስት ነው ብሎ ይሄኛው ግን ማለት ነው የፈለጋችሁ ለምን ፌስቡክ ላይ ራሱ አትለቁትም ብር መስራት የምትችል በፌስቡክም ብር መስራት ይቻላል ይባላል እሱንም ሪሰርች አድርጌ ማሳያችሁ ይሆናል ከዛም በኋላ ምን አረጋለሁ ማለት ነው እዚህ ጋር ቀደም ኮፒ አረኩትን እዚህ ጋር ፔስት አረጋለሁ ማለትም እዚህ ጋር how to make money way to make money online ethiopia ሚለው ይሄንን ኮፒ አርጌው ምን አደረኩት ማለት ነው እዚህ ጋር አምጥቼ ፔስት አደረኩት ማለት ነው ከዛም በኋላ ከፈለጋችሁ እዚህ ጋር ቪዲዮ ማስገባት ትችላላችሁ እኔ አሁን የፈለኩት ቪዲዮ ላስገባ ስለፈለኩ ኢንሰርት ቪዲዮ የሚለው እሱን አንድ ክሊክ አረጋለሁ ከዛን እዚህ ጋር ከኮምፒውተር ላይ ነው ቪዲዮ የምታስገባው ወይስ ከዩቲዩብ ላይ አለኝ ከዩቲዩብ ላይ አረኩት ምክንያቱም አንድም የራሴን ዩቲዩብ ትራፊክ መሰብሰብ ስለምፈልግ ማለት ነው ባይ ዘ ዌይ የኔ ዩቲዩቦች ዩቲዩብ ቻናል ቪዲዮዎች ማለት ነው በትራፊክ ሶርስ ላይ ዙሪያ ማለት ነው አንደኛ የሆነ ጎግል ሰርች ነው እሱንም በዚሁ መንገድ እንደማሳየው ይሄው እንደምታዩት ነው ማለት ነው ስለሆነ እዚህ ጋር make money online in Ethiopia አልኩት ከዛ 2021 ብዬ ሰርች አረጋለሁ ማለት ነው አይ ሆፕ የኔ አንደኛ እንደሚሆን እርግጠኛ ነኝ አላልኳችሁም የመጀመሪያው ቪዲዮ እንደው አንድ እና ሁለተኛው የኔ ቪዲዮ ነው ብዙ ጊዜ ትራፊክ ላይ ሰርች ሲደረግ የሚመጣው የኔ ቪዲዮ ነው ከዛም በኋላ እዚህ ጋር የመጀመሪያውን እሱን አንዴ ክሊክ አረጋለሁ ከዛ እዚህ ጋር ሴሌክት ምትላለች ሴሌክት ምትሏን አንዴ ክሊክ አረጋለሁ ማለት ነው እንደምታዩት እዚህ ጋር አንዴ ዝቅ አድርጌ ላሳያችሁና ቪዲዮዬ እንደምታዩት ገብቷል ማለት ነው ይሄንን ወደ ጎን ትንሽ ለጠጥ አረጋለሁ ጀስት ሳፋ እንዲታይ ማለት ነው ከዛ እቺን ትንሽ መለስ አላርጋት ያው እንደምታዩት ገብቷል ማለት ነው ቪዲዮዬ ገብቷል ከስር ማለት ነው እና ይሄንን ይመስል ከሰዎች ይሄንን ካነበቡ በኋላ ከዛ ደግሞ ቪዲዮ ይነፍተው ደግሞ ኦንላይን ቪዲዮ ማየት ይችላሉ ማለት ነው ሰው ምን እናረጋለን አሁን ሌላው ለነግራችሁ የምፈልገው ከዛ እዚህ ጋር ፐብሊሽ ምትላለች በጎን ማለት ነው እዚህ ጋር በስተቀኝ ፐብሊሽ ምትሏን እሷን አንዴ ክሊክ እናረጋለን ከዛን ኮንፊርም ይለኛል ኮንፊርም አረጋዋለሁ እንደምታዩት ቪዲዮ ማለት ነው ፐብሊሽ ሆኗል ማለት ነው ተለቋል ማለት ነው ማንንም ሰው ሊያገኘው ይችላል ማለት ነው ከዛን ይሄንን አንዴ ሪፍሬሽ ላድርገው ቀደም የገባሁበትን ዌብሳይት ማለት ነው እሺ ተመልካቾች እንደምታዩት ማለት ነው ሪፍሬሽ አርጎታል ማለት ነው ከዛ እዚህ ጋር how to make money online in ethiopia ምትለውን እሷን አንዴ ክሊክ እናረጋለን just የዌብሳይቱ ቲም አሁን ያስገባሁት መጀመሪያ ቴክስቱን ከዛም ቪዲዮን የሚያርግ መስሎኝ ነበር አፕዴት አድርጌው ደግሞ ከላይ ቪዲዮን ከስር ቴክስት የሚያርግ እንደዛ መስሎኝ ነበር ለካ እዚህ ጋር how to make money online in ethiopia ምለውን ራሱን just ክሊክ ስታረጉት ማለት ነው ቀጥታ ያመጣላችኋል ማለት ነው አይታችሁታል እዚህ ጋር ከላይ ቪዲዮ ያለ ማለት ነው ከስር ደግሞ ቴክስቱ ቀደም ኮፒ ፔስት ያረኩት እዚህ ጋር ቴክስቱ አለ ማለት ነው እንደምታዩት ገብቷል ማለት ነው አሁን የምናረጋው ምንድነው ይሄንን በኤክስ አጥፈውና ይሄንን በኤክስ አጥፈዋለሁ አሁን የምናረጋው ቀጥታ ማስታወቂያ እንዲገባ ነው የምናረጋው just 3 ሰከንድ ወይ 4 ሰከንድ ቢወስድ ነው ማስታወቂያ ለማስገባት እንደ አድሰንስ ሪቪው ሲያረጉ አንድ ቀን ሁለት ቀን እስከ ሳምንት እንደገና ደግሞ እንደሚመልሱበት ሳይሆን ይሄኛው ቀጥታ መታገኙበት ነው ምን እናረጋለን እዚህ ዌብሳይት ላይ እንገባለን አድስቴራም ይባል ዌብሳይት አለ ይህ ዌብሳይት ምንድነው የሚያደርገው ቻናሎችን ለምሳሌ ዌብሳይቶችን ወይ ደግሞ አፕሊኬሽኖችንም ይላል አንዳንድ ጊዜ እዚህ ጋር እንዳነበብኩት አፕሊኬሽኖችንም ዌብሳይቶችንም ማስታወቂያ ይለቃል ማለት ነው ወደ ያለምንም ሪኳየርመንት ማለት ነው ቀጥታ ብቻ ማስታወቂያዎችን ወደ ከፈተናቸው ዌብሳይቶች ያስገባልና ከዛም በኋላ ልክ እንደ አድሰንስ ማለት ነው እንደሚታዩት ማስታወቂያዎች አድስቴራ ላይ ብር ይቆጥራል ማለት ነው በጣም ደስ የሚል ነው just አድሰንስ ላይ በጣም ችግር ነው ሪቪው ሲደረግ ምናምን እዚህ ላይ ግን ቀጣም ታስገቡት እሺ አሁን እንዴት ነው እናስገባው ካላችሁ ያው ለመጀመሪያ ጊዜ ስለሆነ እዚህ ጋር ሳይን አፕ ሚል ቦክስ አለ እሷን አንዴ ክሊክ እናረጋለን ከዛ እዚህ ጋር ወደታች ዝቅ ትሉና አስ ኤ ፐብሊሸር ሚለው እሱን አንዴ ክሊክ እናረጋለን ከዛ እዚህ ጋር ልክ እንደያመጣላችሁ do you want to sell your traffic from your website ምናምን ይላል ከዛ እዚህ ጋር ኔም ይላችኋል ስም ታስገቡለታላችሁ ማለት ነው ትክክለኛ ስማችሁን አስገቡለት አኔ ጀስት ኤግዛምፕል ስለሆነ ምን ልዋለው ማለት ነው ባስሌል ሜክ አልኩት ኢሜል አስገባለታለሁ ከዛ ኮንቲኒው ይላል ማለት ነው ኮንቲኒው ምትሏን አንዴ ክሊክ አረጋታለሁ እንደምታዩት እዚህ ጋር ማለት ነው
you almost there ይላል ማለት ነው። ልጨርስ ትንሽ ነው የቀረኝ ዌብሳይቱን የማስታወቂያ ማስገቢያው ማለት ነው። ከዛም በኋላ እዚህ ጋር ሎጊን እና ፓስወርድ ይላል። ሎጊን የሚለው ያው ዩዘር ነው። ዩዘሩ ማን ልበላልኝ? ሜክ አልኩት፣ ሜክ 11 አልኩት። እዚህ ጋር ፓስወርድ ምን ላስገባለኝ? ፓስወርድ ማስገባለታለሁ። ከዛም በኋላ እዚህ ጋር ሜሴንጀር ምንድን ነው የምትጠቀሙበት? ለምሳሌ የሶሻል ሚዲያ የምትጠቀሙት አለኝ። እዚህ ጋር ስካይፕ ያለ ቴሌግራም ምናምን አለ። ምን አለው አለው እኔ ዝም ብዬ ምን ልበለው ፌስቡክ አልኩት። ከዛም በኋላ የፌስቡካችሁን ስሙ ምንድን ነው አለኝ። ዝም ብዬ ራንደምሊ ባስሌል 12 አልኩት። ከዛም በኋላ እዚህ ጋር ቹዝ ዋን አለኝ። በምንድን ነው ብሩ መቀበል የምትፈልጉት አለ የሰራችሁበትን። እናንተ ከፈለጋችሁ ቢትኮይን ዌብ መን ያለ ፓክስም ነው ምናምን ይባላል። እኔ ዋየር ትራንስፈር እንፈልገው በባንክ እንዲገባልኝ ማለት ነው። ከዛም በኋላ እዚህ ጋር ደግሞ ሊስት ኦፍ ዩር ዌብሳይት ይላል ማለት ነው። የዌብሳይታችሁን ሊንክ እዚህ ጋር አስገቡ ይላል። ከዛን ወደ እንሂድና ቪው ዌብሳይት ላይ እና ልክ ወደ ዌብሳይታችን ከገባን በኋላ እዚህ ጋር ቪው ብሎግ የሚለውን እሱን አንዴ ክሊክ እናደርጋለን። ከዛም በኋላ ቪው ብሎግ ክሊክ ስናደርግ እዚህ ጋር ምናልባት ላይታያችሁ ይችላል ሪከርድ የሚያደርገው ከላይ እዚህ ጋር URL www የሚለው ላይ የመጀመሪያው ላይ ማለት ነው የእናንተ ዌብሳይት ሊንክ አለ። እሱን ኮፒ አደርጋለሁ ማለት ነው። ጀስት ለእናንተ አይታይም፣ ሪካርዱ ሸፍኖታል እዚህ ጋር ገደብ ስለሰጠው ማለት ነው። ነገር ቪው የሚለውን ልክ እዚህ ጋር ቪው ብሎክ ስትሉት ማለት ነው የእናንተ ዌብሳይት ሊንክ እዚህ ጋር ያመጣላቸው ማለት ነው። እሱን ኮፒ ታደረጉትና URL-ሉን ከዛም በኋላ እዚህ ጋር መታችሁ ፔስት ታደረጉታላችሁ ማለት ነው። እንደምታዩት ገብቶልኛል። ከዛም በኋላ ምን እናደርጋለን? እዚህ ጋር መርሳት የሌለባችሁ ሎጊን ያስገባችሁትና ፓስወርዱን መርሳት የለባችሁም። ከዛም በኋላ እዚህ ጋር ኮምፕሌት ሬጅስትሬሽን የሚለውን እሱን አንዴ ክሊክ እናደርጋለን። እንደምታዩት ተመልካች ዌልካም ብሎኛል ማለት ነው። ቬሪፊኬሽን ተልኮላል ቬሪፋይ ለማድረግ ማለት ነው። ይህንን ዌብሳይት ቀጥታ ወደ ጂሜል አካውንት ይሄዳለሁ። እሺ ተመልካች ወደ ጂሜል አካውንት ይገባለሁ። ያው እንደምታዩት ከመጀመሪያ ላይ አዲስ ቴራቲ ይላል ማለት ነው። ይሄኛው የመጀመሪያውን እሱን አንዴ ከፍቷለሁ ማለት ነው። ጀስት ቬሪፋይ ለማድረግ ያክል ነው። ከዛ ወደታች ዝቀልና እዚህ ጋር ኮንፊርም ኢሜል የሚላለ ኮንፊርም ኢሜል የሚለውን እሱን አንዴ ክሊክ አረጋለሁ። እንደምታዩት ፕሮሰስ እያደረገ ነው ማለት ነው። ፕሊስ ዱ ናት ክሎዝ ዚስ ዊንዶ እያለ ነው። ያው መዝጋት የለባችሁም ፕሮሰስ እያደረገ ስለሆነ ማለት ነው። እሺ ተመልካቾች እንደምታዩት ማለት ነው ፕሮሰስ አድርጎ ጨርሷል። አሁን ቅድም ሎጊን ያስገባሁበትን ስም አስገባለሁ እዚህ ጋር ሜክ 11 አልኩት። ፓስወርድ አስገባለኝ፣ ፓስወርድም አስገባለታለሁ ማለት ነው። ያው እንደምታዩት ፓስወርድም አስገባውለት ከዛን ሳይን ኢን እለዋለሁኝ። በጣም ደስ የሚል ዌብሳይት ነው። ምንም በቃ ሪኳየርመንት አይጠይቅም ማለት ነው። በቃ ቀጥታ ብር መስራት የሚችሉበት ነው ማለት ነው። እንደምታዩት ወደ ዳሽቦርድ እያስገባኝ ነው። ያው እዚህ ጋር ማየት ትችላላችሁ፣ ባላንሳችሁን በዶላር ነው እዚህ ጋር የሚያስቀምጠው ማለት ነው። ልክ አድሰንስ ላይ በኢሮ እና በአድሰንስ እንደሚያስቀምጠው ማለት ነው። ከዛ እዚህ ጋር ምን ይለናል ማለት ነው፣ ወደታች ዝቅም ብላችሁ ማየት ትችላላችሁ። አሁን የምናደርገው እዚህ ጋር አሁን ለምሳሌ ዳሽቦርድ ላይ ሜይ ቢ ሄዳችሁ ከሆነ እዚህ ጋር በስተግራ ዝርዝር ባሉት ውስጥ ዳሽቦርድ ላይ ልክ እንደገባችሁ ዳሽቦርድ ላይ ሊያስገባችሁ ይችላል። እንዳጋጣሚ የኔን ቀጥታ ዌብሳይት የሚለው ላይ ያስገባኝ። ያው እዚህ ጋር ዳሽቦርድ ላይ ልትገቡ ትችላላችሁ ማለት ነው። ከዛም በኋላ እናንተ አሁን ዌብሳይታችሁ ከአዲስ ቴራ ከዚህ ማስታወቂያ ከሚለቀው ዌብሳይት ጋር ለማገናኝ ስለሆነ እዚህ ጋር ዌብሳይት የሚለው ላይ ዌብሳይትስ የሚለው ላይ እሱ ላይ አንድ ክሊክ አድርገን እናስገባለን። ከዛም በኋላ ምንድነው የምናደርገው ወደታች አንድ ዝቅ እንልና እዚህ ጋር አድ ዳይሬክት ሊንክ ይላል ማለት ነው። ዳይሬክት ማድረግም ትችላላችሁ፣ ነገር ግን አድ ኒው ዌብሳይት የሚለው ብትነኩት የተሻለ ነው። አድ ኒው ዌብሳይት የሚለውን እዚህ ጋር ጥግ በስተቀኝ በኩል ጥግ ያለችው አነታች እሷን አንዴ ክሊክ እናደርጋለን። ከዛ እዚህ ጋር እንደምታዩት ማለት ነው ዌብሳይታችሁን ሊንክ አስቀምጡ እያለ ነው። የዌብሳይታችሁን ሊንክ አስቀምጧለኝ። ከዛም በኋላ ቅድም እዚህ ጋር ኮፒ ያረኩትን ምን አረጋለሁ ማለት ነው እዚህ ጋር አምጥቼ ፔስት አረገዋለሁ አስገባሁት ማለት ነው። ከዛ ዌብሳይታችሁ በምን ካታጎሪ ነው ያለው የሚለውን ደግሞ እዚህ ጋር ትመርጣላችሁ። ለምሳሌ ልክ ዩቱብ ላይ ፊልም እና ሜክ መኒ የስፖርት ምናምን የተለያዩ ነገሮች እንደሚለቀቀው የእናንተ የቴክኖሎጂ ነገር ስለሆነ አሁን ለምሳሌ እኔ ስለ ሜክ መኒ ኦንላይን ነው እዚህ ጋር የምለቀው ስለሆነ ከእሱ ጋር የተያያዘ ነገር እዚህ ጋር እፈልጋለሁ ማለት ነው። እኔ ዝም ብዬ ሶሻል የሚለውን እሱን አንድ ክሊክ አደርጋለሁ። እናንተ ከራሳችሁ ጋር የሚያያዘውን ታስገባላችሁ፣ ወይም ደግሞ እናንተ ከእናንተ ጋር የማሄድ ነገር ካለ ለምሳሌ እዚህ ጋር አሁን ስለ ቴክኖሎጂ ነገር ላረግ ብዬ እምቢ አለኝ ስለሆነ አዘር የሚለውን መንካትም ትችላላችሁ ማለት ነው። እኔ ዝም ብዬ ሶሻል የሚለውን መርጫለሁ ማለት ነው። ከዛም በኋላ እዚህ ጋር ምንም አይነት ማስታወቂያ እንዲገባላችሁ የምትፈልጉት እያለኝ ነው። ለምሳሌ እኔ የምፈልገው 728x90 ፒኤክስ በሚለው በዚህኛው ይሄ እንደዚህ አይነት ማስታወቂያ እንዲገባ ፈለግኩኝ ማለት ነው። ወይም ደግሞ በባነር መልኩ እንዲገባላችሁ ከፈለጋችሁ ናቲቭ ባነር የሚለውን እሱንም ማስገባት ትችላላችሁ ማለት ነው። እኔ ያው ለምሳሌ ዝም ብዬ
468 የሚለው የመጀመሪያውን እሱን መረጥኩኝ። ከዛም በኋላ ወደ ዌብሳይታችሁ ላይ እንዳይጋቡ የምትፈልጉት ምንድናችሁ ከዚህ ውስጥ መረጣለኝ። ለምሳሌ የሶፍትዌር ማስታወቂያዎች እንደሆነ እሱን አንድ ክሊክ ታደርጉና ከዌብሳይታችሁ ላይ እንደዚህ አይነት ማስታወቂያ እንዳይጋባ ማድረግ ትችላላችሁ። ወይም ደግሞ ይህ አለርት የሆኑ አድሶች አሉ፣ ድንገት እንደ አላርም የሚገቡት እነሱንም ማስጠፋት ትችላላችሁ ማለት ነው። እኔ ግን አልፈልግም፣ ምንም ሁሉም እንዲገባ ነው የፈለግኩት ማለት ነው። ከዛም በኋላ ምን ታደርጋላችሁ፣ እዚህ ጋር አድ ምትል ቦክስ አለች፣ እሷን አንዴ ክሊክ እናደርጋለን። እንደምታዩት ዩር ዌብሳይት ሃዝ ቢን ሴንት ፎር አፕሮቫል ዊ ዊል ሴንድ ዩ አን ኢሜይል ዌን ኢትስ ደን እያለ ማለት ነው። ተልኳል፣ አሁን ጀነሬት አሁን የመረጥከው ተልኳል እና እንልክላለን ጠብቅ ምናምን እያሉ ነው። ነገር ግን እኔ ጎት ኢት ነው እና ወዲያው ነው ጀነሬት የሚያደርጉት ማለት ነው። እዚህ ጋር እንደምታዩት ዙም አድርጌ ላሳያችሁ። እዚህ ጋር እንደምታዩት ማለት ነው ፔንዲንግ እያለ ነው፣ ገና ፔንዲንግ እያለ ነው። ነገር ግን ሪፍሬሽ ታደረገው ወዲያው ነው አፕሩቭ የሚያደርጉት ማለት ነው። እዚህ ጋር ሪፍሬሽ የሚለውን አንዴ ክሊክ አደረገዋለሁ። ሪፍሬሽ የሚለውን አንዴ ከነካሁት በኋላ ወደታች ዝቅ ስል እዚህ ጋር እንደምታዩት አፕሩቭ ዶና ማለት ነው። ዙም አድርጌ ላሳያችሁ ደግሞ አፕሩቭ ዶና ላይ እንደምታዩት አፕሩቭድ ሆኗል ማለት ነው። ሶ ምን እናደርጋለን አሁን እዚህ ጋር ኦል ኮድስ የምትላለች ከስር ቀስት ወደታች የምትል ማለት ነው። እሷን አንዴ ክሊክ እናደርጋለን። እታች ያለችዋን እሷን አንዴ ክሊክ ስናደርጋት ወደታች ያማርጠና ወደታች ዝርዝር ያመጣልና ማለት ነው። ከዛ እዚህ ጋር 468 በ60 ቅድም የመረጥ ነው ማለት ነው። አክቲቭ ነው፣ ነገር ግን ኮድ አላገኘንም ስለሆነ ጌት ኮድ የሚለውን እሱን አንዴ ክሊክ እናደርጋለን። ከዛ ወደታች ዝቅ እንልና ጌት ኮድ የሚለውን እሱን ከነካም በኋላ ወደታች ዝቅ ብለን እዚህ ጋር እንደምታዩት ማለት ነው ኮዶች አሉ ማለት ነው። አይ ቲንክ የሚባለው ይሄ ኤችቲኤምኤል ነው ምናምን የሚባለው ማለት ነው። ሶ ይሄንን ገና ጀስት ክሊክ እንዳደረጋችሁት ኮፒ ያደርግላችኋል። ወይም ደግሞ ኮንትሮል ፕላስ ኤም ማድረግም ትችላላችሁ። ኦር ደግሞ ሁሉንም ማርክ አድርጋችሁ ኮፒ ማድረግ ትችላላችሁ። ጀስት ይሄ ኮፒ ሆኖልኛል። ከዛም በኋላ ወደ ዌብሳይቴ እሄዳለሁ ማለት ነው። ወደ ዌብሳይቴ ከሄድኩ በኋላ የት እሄዳለሁ? እዚህ ጋር ሌአውት የምትለዋን እሱ ውስጥ እገባለሁ ማለት ነው። ሌአውት ውስጥ ከገባው በኋላ እንደምታዩት ለምሳሌ እዚህ ጋር ሳይድ ባር አለ። ሳይድ ባር ማለት በዚህ ጋር በጎን ማለት ነው። በዚህ በጎን ማስታወቂያ እንዲገባ ስለፈለግኩኝ አድ ገጀት የሚለውን እሱን አንዴ ክሊክ አደርጓለሁ። ከዛ እዚህ ጋር እንደዚህ ካረኩ በኋላ አድሰንስ ላይ አይደለም የምገባው፣ ከአድሰንስ ጋር የምታያይዙ ከሆነ ነው እዚህ ጋር አድሰንስ የምትመርጡት። ነገር ግን እኔ የምፈልገው ከሌላ ዌብሳይት ላይ እስከሆነ ድረስ ኤችቲኤምኤል ጃቫስክሪፕት የሚለውን እሱን አንዴ ክሊክ እናደርጋለን። ከዛም በኋላ እዚህ ጋር እንደምታየው ታይትል እና ኮንቴንት የሚላለ ኮንቴንት የሚለው ላይ እሱ ጋር እናመጣና ቀደም የወሰድነው ኮፒ ያደረግነው እዚህ ጋር ፔስት እናደርጋለን። ከዛን ሴቭ እናደርጋለን ማለት ነው። እንደምታዩት ሴቭ አድርገናል። ከዛም በኋላ እንዲያደረጋችሁ ከፈለጋችሁ እዚህ ጋም አድገጀት ብላችሁ ማስገባት ትችላላችሁ። ኤችቲኤምኤሉን እዚህ ጋም ማስገባት ትችላላችሁ ማለት ነው። ይሄኛው ማስታወቂያ ደግማችሁ ማስገባት ትችላላችሁ። ኦር ደግሞ አይ እኔ ደግሞ አንድ አይነት ማስታወቂያ አልፈልግም፣ ሌላ አይነት ማስታወቂያ ነው የምፈልገው ካላችሁ ደግሞ አሁንም ከፈለጋችሁ አሁንም መልሳችሁ ምን ታደርጋላችሁ ማለት ነው? ኤዲት ብላችሁ ኤዲት ትሉትና ማለት ነው ዌብሳይቱን ኮዱን ትቀይራላችሁ ማለት ነው። ማለት ፍሬም ሳይዙን ቀያይራችሁ በሌላ ካታጎሪም ደግሞ አድርጋችሁ ኤዲት አድርጋችሁ ዌብሳይታችሁ ላይ አታች ማድረግ ትችላላችሁ ማለት ነው። ከዛም በኋላ እንዲህ ካደረገን በኋላ ቀጥታ ማስታወቂያ ይገባል ማለት አይደለም፣ ምክንያቱም ሴቭ ስላላደረግ ነው። እዚች ጋር ሴቭ ምልክት አለች በስተቀኝ በኩል ወደ ታች ጥግ ላይ ማለት ነው። ሴቭ ምትሏን እሷን አንዴ ክሊክ እናደርጋለን። እንደምታዩት ዩር ቼንጅስ ሃቭ ቢን ሴቭድ ብሏል ማለት ነው። አሁን ሴቭ ሆኗል ማለት ነው። ወደ ዌብሳይቱ ይሄድና ሪፍሬሽ አረገዋለሁ ማለት ነው። ሪፍሬሽ ሳረገው ምን አይነት ማስታወቂያ እንደሚገባ አብረን ምና ይሆናል። ያው ተመልካቾች እንደምታዩት ሪፍሬሽ ስናረገው ማስታወቂያ ገብቷል ማለት ነው። ሜቢ ካልታያችሁ ዙም አድርጌ ላሳያችሁና ያው እዚህ ጋር እንደምታዩት ማስታወቂያ ገብቷል ማለት ነው። ማስታወቂያ መሆኑን አለመሆኑን ከፈለጋችሁ ለማረጋገጥ ከፈለጋችሁ እሱን አንድ ክሊክ እናረገዋለን። ቀጥታ ወደ ማስታወቂያ ይወስደናል ማለት ነው። ያው እንደምታዩት ወደ ማስታወቂያ ወስዶኛል ማለት ነው። ያው በዚህ አይነት መልኩ ልክ እንደ አድሰንስ ብር መስራት ትችላላችሁ ማለት ነው። ፕሊስ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ አትርሱ። ይህንን የምታዩት ቻናል ማለት ነው። እንደገና ደግሞ ሁለተኛ የዩቱብ ቻናል አለኝ። በዚህ የዩቱብ ቻናል ልክ ከአሁን በኋላ በአንዳንዴ ብቻ ነው በዚህ በዋናው ባስ በሚለው ዩቱብ ቻናል የምለቀው ኢንተርቴን የሆኑ ነገሮች ብቻ ነው የምለቀው። ነገር ግን የሁለተኛው ባስሌን ኤልያስ በሚለው ኦፊሻል የኔ ዩቱብ ቻናል ነው። ፕሊስ እየገባችሁ ሰብስክራይብ ማድረጋችሁ አትርሱ። በዚህ ዩቱብ ቻናል የማስተምረው ዩቱብ ሰብስክራይባችሁን እና ዌስት ታይማችሁን የምትሞሉባቸውን የተለያዩ ሶፍትዌሮችን ዌብሳይቶችን እያመጣን
ከተለመደው ወጣ ባለ መልኩ ማለት ነው ግልጽ በሆነ መልኩ በዚህ ዩቲዩብ ቻናል የማስተምር ነው የአኒሜሽን እንዲሁም የተለያዩ ነገሮችን የማስተምርበት ዩቲዩብ ቻናል ስለሆነ ፕሊዝ ሰብስክራይብ ማድረጋችሁ አትርሱ ይሄንን ቻናል ማለት ነው ሰብስክራይብ ስታደርጉ ደግሞ የደውል ምልክት ማስቀመጣችሁ አትርሱ ላይክ እና ኮሜንት ብታደርጉኝ ደግሞ ታበረታቱኛላችሁ ምክንያቱም ጥቅም ለኔ ስለሆነ ሞራሊን ከፍ ስለሚያደርገው ማለት ነው በቀጣይ ቪዲዮ ደግሞ በሌላ ትምህርት እስከምንገናኝ ሰላም ለእናንተ ይሁን ቻው